ቅዱሳን እንደምንከረማችሁ ፓስተር እንደሻው ነኝ። የጌታን ቃል ከያዕቆብ መልእክት ምዕራፍ 1 ቁጥር 2 እና 3ን አነብላችኋለሁ። ወንድሞች ሆይ የእምነታችሁ መፈተን ትግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ከዛ መከራ ውስጥ ትግስት ከትግስት ደግሞ ወደ ፍጹምነት የምንመጣው በዚህ በፈተና ውስጥ ነው ብሎ ያዕቆብ በፈተና ውስጥ ያሉትን ሰዎች ይመክራቸዋል። በአሁኑ ሰዓት በዓለም ዙሪያ ያሉ ሰዎች በሙሉ በእያለንበት በተለያየ ፈተና ውስጥ እያለፍን ነው ያለነው። ይሄን ፈተና ደግሞ የምናስተናግድበት የተለያየ መንገድ ይኖረናል። ቤት የተቀመጡ ሰዎች አሉ፣ ሰው የታመመባቸው ሰዎች አሉ፣ የታመሙ ሰዎች አሉ፣ ከስራ የተፈናቀሉ ሰዎች አሉ። ይሄ ማለት ምንድነው? ልዩ ልዩ ፈተና ማለት ነው። ስለዚህ ብዙ ሰዎች በአሁኑ ሰዓት ተስፋ በመቁረጥ በሐዘን ውስጥ እያለፉ ነው ያሉት። በዚህ ሰዎች ሐዘን ወይም ደግሞ መከራ ፈተና ውስጥ በሚያልፉበት ጊዜ ነገሮችን እንዴት ያስተናግዳሉ ብለው የስነ ልቦና ሳይንስ ተመራማሪዎች አንድ አምስት ደረጃዎችን አስቀምጠውልናል። ለምሳሌ ከባድ ነገር ሲደርስባቸው ሰዎች የመጀመሪያ ምላሻቸው ነገሩን መካድ ነው። በፍጹም እንዴት ሊሆን ይችላል? አልሆነም ወደ ማለት የማለት ሐሳብ አዝማሚያ ይኖራቸዋል። ነገሩ ግን ያው እውነት ከሆነ የተደረገ ነገር ከሆነ ከጊዜ በኋላ ይረዱትና መናደድ ይጀምራሉ። ከመካድ ወደ መናደድ ይመጣሉ። ተናደው ነገሩን መለወጥ ስለማይችሉ ወደ ሶስተኛው ደረጃ ደግሞ ወደ መደራደር። አሁን ካለንበት አንጻር ስናይ እሺ ለ30 ቀን ነው አይደለም ቤት ተቀመጡ የተባልነው? ልንለውጡ አንችልም? ተናደድ ነበር፣ አሁን ግን እንደራደራለን ማለት ነው ከመንግስት ጋራ። እንግዲህ ያሉትን እንሰማለን። 30 ቀን ሲያልቅ ምን እንደምባል አናውቅም። በዚህ ተስፋ እንቀጥላለን። ነገር ግን ከጊዜ በኋላ ይሄ መደራደሩ ወዴት ይለወጣል? ወደ ማዘን። ነገሩን መለወጥ አለመቻላችን ወደ ማዘን ያመጣናል። አምስተኛው ደረጃ ደግሞ ሁኔታውን መቀበል። ስለዚህ መካድ፣ መናደድ፣ መደራደር፣ ማዘን፣ መቀበል እንመጣለን። አንድ ዴቪድ ከስለር የሚባል በዙ ጉዳይ በጣም ስለ ሰዎች ሐዘን ያጠናው ሰው ሲናገር ሰው በብዙ ነገር ሊያልፍ ይችላል፣ ግን የቀረ አንድ ሌላ አለ። ከመቀበልም ያለፈ ደግሞ ሁኔታዎችን የምናስተነግድበት ነገር አለ። በዛ በመናልፍበት ነገር ውስጥ አላማ ስላለው ነገሩ አላማውን ማወቅ ምንንግ መፈለግ ብሎ ይሄ ሰው ይናገራል። እነተም ሰዎች በዛ በመናልፍበት ነገር ውስጥ አንድ አላማ ይኖረዋል እንጂ ይሄ ነገር ዝም ብሎ አልሆነም መስሉ ያን ነገር የሚወጡበትም አቅም ያገኛሉ። ለወደፊት ደግሞ ኑሮ መዘጋጀት ይችላሉ። አና ፍራንክ የምትባል የ13 ዓመት አይሁዳዊት ወጣት ልጅ በናዚ ጀርመን ጊዜ ተሸሽጋ ብቻዋን 400 ስኩዌር ፉት ክፍል ውስጥ ለሁለት ዓመት ኖራለች። እና እዛ ሁለት ዓመት በኖረችበት ጊዜ ዳሪ የጻፈች የሚሆነውን ነገር የሚሰማትን ነገር በሙሉ እየዘገበች ዛሬ ያ እሷ የጻፈችው ዳሪ በሙዚየም ውስጥ በከፍተኛ ሁኔታ እየታየ ነው ያለው። ምን ለማለት ፈልገ ነው? ዝም ብለን አይደለም የምናልፍበትን ነገር ካልን ጉልበት እናገኛለን ለማለት ያህል ነው። የእግዚአብሔርን ቃል በምንመለከትበት ጊዜ ሐዋርያው ጳውሎስ ሐዋርያ ሥራ ምዕራፍ 28 ቁጥር 30 ላይ እንደኛ እንደ ዛሬ ለሁለት ዓመት በተከራየው ቤት ተቀምጦ ነበር ይላል የእግዚአብሔር ቃል። እና ሐዋርያው ጳውሎስ ከዛ ሊወጣ አይችልም፣ ከሮም ሊሄድ አይችልም፣ ከዛ ቤት ውስጥ ሊርቅ አይችልም። ነገር ግን እስረኛ ሆኖ በተቀመጠበት ስፍራ የጌታ ቃል ሲናገር ሳይከለከል የጌታን ወንጌል ይሰብክ ነበር ይላል። ከቤት እንዳይወጣ ተከልክሏል፣ የእግዚአብሔር ቃል ግን ሳይከለከል በሱ ውስጥ ሆኖ ለሌሎች ይደርስ ነበር። እግዚአብሔር ይመስገን። በቅርብ ያሉትም እየመጡ ይሰሙ ነበረ። በሩቅ ያሉት ለጢሞቴዎስ በሚጽፍበት ጊዜ ምን ይላል? እንግዲህ እንደ ወንጀለኛ እስክታሰር ድረስ መከራን እየተቀበልኩኝ ነው። እኔ ታስሬያለሁ፣ የእግዚአብሔር ቃል ግን አይታሰርም ይለዋል። ስለዚህ ባለበት ቦታ ሆነው በመከራ ውስጥ ትርጉም አለው፣ መከራው እስራቱ ዓላማ አለው ብሎ ስለተቀበለ ጢሞቴዎስን በጣም ያደፋፍረው ነበረ። በርታ እያለው ኢንካሬጅ ያደርገው ነበረ። ብዙ የእግዚአብሔር ቃል ለምሳሌ እንደ ፊልሞና፣ ሁለተኛ ጢሞቴዎስ፣ እንደ ኤፌሶን ያሉ መጽሐፍት፣ እንደ ቆላሲያስ ያሉ መጽሐፍት በሙሉ የት ነው የተጻፉት ቢባል ከቤት እንዳይወጣ በተከለከለው በእስረኛው በጳውሎስ ነው። ሃሌሉያ። ስለዚህ እኛ አሁን ያለንበትን ሁኔታ ስናይ
በቃ ትልቅ ነገር እግዚአብሔር ያደረገ እንደሆነ በየቤታችን በየአብያተ ክርስቲያናችን በየከተማችን በመድራችን በዚህ በአሜሪካ ምድር እግዚአብሔር ትልቅ ነገር ያደረገ እንደሆነ እንረዳ። እግዚአብሔር ይባርካችሁ።